ውይይቱ ማለት የባለድርሻ አካላት ውይይት በተለያየ መንገድ ሊጀመር ይችላል። ከአዲስ አበባ ከተማ ሊጀመር ይችላል። ከአካባቢ ጉዳዩ የሚመለከታቸው የኦሮሚያ ተወካዮች ሊጀመር ይችላል። ባለሙያዎች ሊጀምሩት ይችላሉ። የህግ ባለሙያዎች ሊጀምሩት ይችላሉ። የትኛው አሁን ግን መስተካከል የሚገባው ነገር የሚመስለኝ ውይይት መቆም የለበትም የሚለው ነው። ውይይት መቆም አለበት የሚለው ተገቢ አይመስለኝም። ውይይት መቀጠል ይኖርበታል። ከዛ በኋላ የሚነሱ ሀሳቦች ናቸው የበለጠ ማንን እናሳትፍ፣ ከማን ነው አስተያየት የምንሰበስበው፣ ማን ነው ዲቤት የሚያደርግበት፣ እንዴት ነው ዲቤቱን የምንመራው የሚሉት ጉዳዮች ምክር ቤቱ እየወሰነ የሚሄደው ማለት ነው። ምክር ቤቱ እየወሰነ ተገቢ እና በቂ ክርክር አድርገንበታል፣ ሀሳብ ሰብስበናል ባለበት ወቅት ያንን ሰብስቦ ለምክር ቤቱ ለውሳኔ ያቀርባል። ይሄ ግን ተጀምሮ መሄድ ይኖርበታል፣ መቆም የለበትም። መዘግየቱ ራሱ ስህተት ነው። ምክንያቱም ሁለቱ የተለያዩ ጉዳዮች ናቸው። ክልላችን ውስጥ ችግር አለ። ይሄ ምንም እንትን አይደለም። ምክር ቤቱ ደግሞ ስራውን መስራት አለበት። እዛ ያለው ችግርና ይሄ ማወሳሰብም የለብንም። እዛ ያለው ራሱን የቻለ ነገር ነው። እዚህ ያለው ደግሞ ራሱን የቻለ ነገር ነው። ይሄን ሳናወሳስበው ይሄም ራሱን ችሎ መሄድ ይኖርበታል። የውይይቱን ባህሪ የሚወስነው ምክር ቤቱ ነው። ምክር ቤቱ እንዴት ነው የሚወስነው? በቂ አስተያየት፣ በቂ ክርክር ተደርጎበታል ወይ? የሚመለከታቸው አካላት ተሳትፈዋል ወይ? በበቂ ደረጃ ድቤት ተደርጎበታል ወይ የሚለውን እየገመገመ ወደ አንድ ደረጃ ወስደዋል። የሚሳተፉት አካላትም በዛ ደረጃ ነው የሚሳተፉት። የሚወከሉ የህዝብ ወኪሎችም በዛ ደረጃ ነው የሚወከሉት። አንዳንዴ እኮ ይሄ ህግ ሳይሆን ሌላ 8 ወር የሚፈጅብን ህግ አለ። 8 ወር የፈጁ ህጎችን አውቃለሁ። የምክር ቤት አፈ ጉባኤ ሆኜ 8 ወርም የሚፈጅ ህግ አለ፣ 1 አመትም የሚፈጅ ህግ አለ። በሁለት ዙር ብቻ የሚጸድቁ ህጎችም አሉ። ይሄ ረጅም ጊዜ ይፈጃል ተብሎ ከተገመቱት ህጎች አንዱ ነው። ስለዚህ ይሄ ረጅም ጊዜ የሚፈጅ ህግ ስለሆነ ይሄን ረጅም ጊዜ ከየትም እንጀምረው አስተያየት መስጠት ይቻላል። ከዚህ እንጀምር፣ ይሄኛውንም አካቱት የሚል አስተያየት መስጠት ይቻላል። ውይይቱ ግን መቀጠል ይኖርበታል። ሀሳብ ማሰባሰብ ነው፣ መወሰን አይደለም። ሀሳብ ማሰባሰብ ነው። ይቀጥል አይቀጥል የሚል ጊዜ ከምናባክን አዋጁ ላይ ይሄ አልተካተተም፣ ይሄ ተካቷል፣ ይሄ ቀርቶታል፣ ይሄን ጨምሩ፣ ይሄ መግባት ነበረበት፣ ይሄ ቀርቶታል፣ ክርክሩ እሱ ነው መሆን ያለበት። ዛት ዲሞክራቲክ የቀሩ ነገሮችን አሟጦ ማምጣት፣ መጨመር አለባቸው የሚባሉ ጉዳዮችን መጨመር፣ መከራከር፣ ክርክር ያስፈልገዋል። ራሱ ክርክሩ በአንድ መድረክ የሚያልቅ አይደለም። ስለዚህ በዚህ ደረጃ ብንሄድበት ፐርሰናሊ ጠቃሚ ነው ብዬ ነው የማምነው። አካሄዱ ምላሽ ሰጥተናል። የለም አላረካንም፣ ሌላ አካሄድ ተጨማሪ ያለን የሚባልም ከሆነ እድል እንሰጣለን። ግን ደግሞ ዴሞክራሲያዊ ውይይት ነው የምናካሂደው። ስርዓት ይዘን ነው የምንወያየው። ስለዚህ እድል ለማግኘት እጅ ማንሳት በቂ ነው። እኔም በግሌ ኮሚቴው ምጥኖት ያላቸው እንዳላቸውት ሌላ ጊዜ ቢተላለፍና ውይይቱ ቀሪው በኋላ ቢሆን ቀሪው በፊት በሁሉ ውይይት የእያንዳንዱ ክልላዊ መንግስት ኃላፊነት ወስዶ ህዝብ እንዲወያይ ቢደረግ የተሻለ ይመስለኛል። ለዚህም የተሟላክት ካላቸው ጥሩ ከሌላቸው ጥላታቸው በፊት እንደነገርኳቸው ልምድ ብሄድ ጥሩ ነው ለማለት ነው። አሁን ግን ቢተላለፍ እዚህ ቢሆን ይህንን ውይይት ከማድረጋችንም በፊት በእኛ ደረጃ የጠቅላይ ሚኒስትሩ የካቢኔ ጉዳዮች ሚኒስትር ዴታ በሌላ መድረክ ላይ ቀርበው አስረድተውናል። ስለዚህ ውይይቱን የጀመርነው ዛሬ አይደለም ማለት ነው። ስለዚህ እኛ ውይይቱን ስንጠራ በዚህ መልኩ ለአዋጁ መዳበር የሚሆን ሀሳብ ከመሰብሰብ ውጪ በእነኚህ አይነት መድረኮች ላይ የሚሰጥ ውሳኔ እንደማይኖርም ግምት ውስጥ በማስገባት
ሂደቱን ተከትሎ ውሳኔው እስከሚሰጥ ድረስ ግን ህዝቡ እየተባየ በየደረጃው እንዲቆይ በሚል የተጠራ መድረክ ነው። አባለቤት የኦሮሞ ህዝብ ነው። የኦሮሞ ህዝብ ደግሞ በአሁን ወቅት ያለበትን ችግር ሁሉም ሰው የሚያቀው ነው። እንደሚታወቀው ከ600,000 በላይ የሆኑት የኦሮሞ ተወላጅ ዜጎቻችን በኢትዮጵያ ሶማሌ ክልል አዋሳኝ አካባቢ በተፈጠረው ግጭት ምክንያት ከቤት ንብረታቸው ተፈናቅለው በተለያዩ ካምፖች ውስጥ እጅግ አሰቃቂ የሆነ ስቃይ ኑሮ እየመሩ እንደሆነ ይታወቃል። በየለቱም በሰዎቻችን ላይ ሞትና የአካል መጉደል አደጋ እየደረሰ እንደሆነ ይታወቃል። ከዚህ በመነሳት የልዩ መብቱ ረቂቅ አዋጅ ላይ መወያየቱ ቋሚ ኮሚቴው ይሄን ጉዳይ ማቅረቡ ወሳኝ ሆኖ ሳለ፣ ነገር ግን አሁን ካለንበት ወቅታዊ ሁኔታና ህዝባችን ካለበት ችግር አንጻር ተረጋግተን ልዩ መብቱን ሊያዳብሩ የሚችሉ ገንቢ አስተያየቶችንም ለመስጠት እንቸገራለን ማለት ነው። አንደኛው መሰረታዊ ነጥብ ይሄ ነው። ሁለተኛው ደግሞ ባለፈው የተከበረው ምክር ቤት ይሄን የልዩ መብቱን ረቂቅ አዋጅ በተመለከተ ያስቀመጠው አቅጣጫ ይሄ ወደ ውሳኔ ከመሄዱ በፊት ወደ ፐብሊክ ሂሪንግም ከመምጣቱ በፊት የጉዳዩ ባለቤት የሆነው የኦሮሞ ህዝብ በስፋት ተወያይቶበት ኮንሰርኑን ገልጾ ረቂቅ አዋጁ ይዳብራል የሚል አቅጣጫ ተቀምጦ ነበር። በኦሮሚያ ክልል ግን እስካሁን ባለው እንቅስቃሴ ምንም የህዝብ ውይይት ያልተደረገበት ጉዳይ ስለሆነ በጥድፊያ ወደ ፐብሊክ ሂሪንጉ ሄዶ ይሄንን አዋጅ ለማጸደቅ መሄዱ ከጥቅሙ ይልቅ ጉዳቱ ያመዝናል የሚል እምነት ነው ያለኝ። ስለዚህ ለተከበረው የቋሚ ኮሚቴ የማቀርበው ሐሳብ አሁን ያለንበትን ወቅታዊ ችግር ከግንዛቤ ውስጥ በማስገባት፣ ሁለተኛ የጉዳዩ ባለቤት የሆነው ህዝባችን በዚህ ጉዳይ ላይ አለመወያየቱን ከግንዛቤ አስገብቶ ይሄን የፐብሊክ ሂሪንግ መድረክ ያለንበት ሁኔታ እስኪረጋጋና ህዝቡ በደንብ ተወያይቶ አዳብሮት እስኪጨርስ ድረስ ለሌላ ጊዜ እንዲያስተላልፍልን በአክብሮት ለመጠየቅ ነው። አመሰግናለሁ። አሁን ያለንበትን ጸጥታና በተለይ በህዝባችን ላይ ያለውን ችግር በሚመለከት ይሄ ምክር ቤታችንንም የቋሚ ኮሚቴያችንንም ያሳስበዋል። በዚህ ምክንያት አሁንም ረጅም ጊዜ ከተመረጠልን ጊዜ ጀምሮ በ20 ቀን ውስጥ ነው እኛ ውሳኔ ሐሳብ ማቅረብ የምንችለው በደንባችን መሰረት። ይህ አዋጅ ግን ያንን ደንብ ተከትሎ ብቻ መሄድ ያለበት ስላልሆነ ሰፊ የህዝብ ተሳትፎ መኖር ስላለበት ስለምናምን ነው ዛሬ ከተመረጠበት ጊዜ ጀምሮ ውስጥ እየተወያየን ቆየ ነው። የአዲስ አበባ ከተማ ህዝብ ባለው አደረጃጀት መሰረት እንደተወያየን እናውቃለን። የኦሮሚያ እና የሌሎች ከኦሮሚያ ጋር ከአዲስ አበባ ጋር የሚገናኙ አካባቢዎችም በስፋት መወያየት እንዳለባቸው እናምናለን። ይሄ መድረክ በየራሱ መንገድ በስፋት ተጠናክሮ የሚሄድ ይሆናል። እኛ ለውሳኔ የሚያስቸኩለን ነገር የለም። ለውይይት ግን ዛሬም ተወያየን፣ እነኛ አሁን የምንላቸው ሁኔታዎች ከተስተካከሉ በኋላም ተወያየን። ለኛ በፕሮሲጀር ደረጃ ህጋችንን እንዳናከብር ያደርገናል። በአጠቃላይ ግን ቤቱም ያነሳውን ሐሳብ እኛም ግምት እንሰጣለን። ውይይቱ ቅደም ተከተሉ ነው የተለያየው እንጂ ቀጣይነቱ በዛ ልክ በስፋት ይሄዳል የሚል እምነት ስላለን ለዚህ ነው ውይይቱን እንትን ያልነው ያቀረብነው። ሌላው ግን አሁን ያለው ሁኔታ በእርግጥም መንግስትም አሳስቦት በስፋት እየሰራ መሆኑን ሚዲያም ላይ ክቡር ጠቅላይ ሚኒስትራችንም በቅርብ ጊዜ መግለጫም ሲሰጡበት የነበረ ጉዳይ ነው። መፈታት መስተካከል አለበት በሚል ሁላችንም እንደ ዜጋም ቢሆን ትኩረት የምንሰጠው ጉዳይ ነው። ይህን ለማድረግ ግን አሁን ባለንበት ደረጃ ውይይታችንን ይከለክላል የሚል እምነት በእኛ ደረጃ በቋሚ ኮሚቴ ደረጃ አልወሰድንም። ስራችንን እየሰራን እስከሆነ ድረስ ይህ ረቂቅ አዋጅም የስራችን አካል እስከሆነ ድረስ እየተወያየን ግብዓት እያሰባሰብን ውሳኔው ግን ምክር ቤቱም ሁኔታዎችን ሁሉ እያገናዘበ የኦሮሚያን ክልል ውይይትም ውጤት ጠብቆ የአዲስ አበባንም ውጤት አይቶ በራሱ የሚወስነው ስለሚሆን ውይይታችን ነፃ ውይይት ማድረጋችንና ግብዓት ማሰባሰባችን
ሌላውን ፕሮሲጀር አይጎዳም የሚል እምነት ስላለን ነው ቋሚ ኮሚቴያችንን መድረክ የጠራው። ስለዚህ ተሳታፊዎች አንድ ጊዜ ይህንን ውይይት ለማድረግ ጊዜያቸውን ሰውታችሁ መጣችኋል። ሌሎች የሚመለከታቸው የሥራ ኃላፊዎችም በዚህ ውይይት ላይ የበኩላቸውን አስተያየት ለመስጠት ድርሻቸውን ለመወጣት መጥተዋል። ከፍተኛ የግ ባለሙያዎችም በዚህ መካከል አሉ። መነሻችን ግን ሁላችንም የተስማማንበት ህገ መንግስት ነው። እንድንወያይበት የመጀመሪያውን እድል የሰጠንም የኦሮሚያና የኦሮሚያ ክልል ልዩ ጥቅም ይጠበቃል ብሎ ያስቀመጠው ህገ መንግስቱ ስለሆነ ያን ለመፈጸም ነው ይሄንን መድረክም የጠራነውና ወደ ውይይታችን ብንገባ ይሻላል የሚል ሐሳብ ነው። ምክር ቤታችን ደግሞ እንደዚህ ሰፊ ጉዳዮች ሲያጋጥሙ
በሀያ ቀንና በደንቡ ላይ በተወሰኑት ቀናት ብቻ ይወስድ። ደንቡ ራሱ ለእንደዚህ አይነት ጉዳዮች ክፍተት ይሰጣል። ልክ ከዚህ በፊት 96-98 ድረስ የወንጀል ህጉ ሲሻሻል እንደዛ ወደ ህዝብ ሄዶ ነው የተደረገው። ግን ውይይቱ ሄደው ሂሪንግ ከተደረገ በኋላ ወደ ህዝብ ሄደ። ስለዚህ ቅደም ተከተል ችግር ነው የለብን። ይሄ የመጣው ህዝብ ተሰብሳቢ ለእኛ አዋጁን ለማጽደቅ የሚጠቅም ግብአት ይሰጠናል ብለን እንጂ ሌላ እናንተ ልትወያዩ ልታወጡ አትችሉም። ሌላም እኮ አይችሉም። እኛ እኮ የህዝብ ተወካይ ነው። እኛ እኮ ምክር ቤት ምክር ቤቱ ማለት በህዝብ ድምፅ የተመረጠ የአገሪቱ ትልቁ አካል ነው። ህግናውት አካል ነው። እዚህ ህግ ልናወጣ ነው እና ምን ይመስላችኋል? በዚህ ጉዳይ ላይ አስተያየታችሁን ስጡ ብለን ስለጠራ እኛን አትችሉም ብለው ሄዷል የሚል አይነት ድምዳሜ ካለ እና ተሰብሳቢ እንደዛ ብሎ አልሄደም። ተሰብሳቢ ብሎ የሄደው አሁን በተጠራው ስብሰባ ላይ መጀመሪያ ህዝብ እንዲወያይበት መደረግ ነበረበት እና እኛ ቀድማችሁ ጠርታችሁናል የሚል እኛ ደግሞ ቀድመን ብንጠራችሁ ፕሮሲጀሩ ችግር የለውም ቀጥሎ በህዝብ ይሄዳል የሚል ለእኛ ረዳል። በህጋችን ላይ የተቀመጠው አሰራሩ አስረጅ ያለ ይርግ ጠራ በተደጋጋሚ መድረክ መክፈት ይችላል። እስከ መግባባት ከደረሰ እስኪደርስበት ድረስ የሚገለገልበት በተደጋጋሚ የህዝብ መድረክ መፈጠር ይቻላል። በተደጋጋሚ ለበላ ስንግባር አሰራር ደንብናያለ። ስለዚህ አይከለክለው ህጉም ይፈቅዳል። እነሱ ጋር ያለው ሁሉ ጋር ባይሆን እዛ ውስጥ ያለው ግጭታ ግልጽ ያልሆነ ነገር ምንድን ነው? ልክ ይህን መድረክ እንዳለቀ አርብ ዕለት ይህን መድረክ ጨርሰን ማክሰኞ እንደምናጸድቀው አይነት የተረዳም ሰው አለ። ይህ በጣም ትልቅ ጉዳይ ነው። ሀያ ምናምን ዓመት ቆይቶ በአርብ ሰብስበን ማክሰኞ የምናጸድቅበት እኮ ምንም የህዝቡ ግፊት አለ። ቶሎ ለምን አይጸድቅም የሚል ግፊት አለ። እኛ ማስኬዱን የፈለግ ነው ተጨማሪ መዘግየት እንዳይፈጠር በሚል እንጂ በሳምንት ውስጥ ለማጽደቅ ለዛማ ይበቃል። ገና ብዙ ውይይት ነው የሚያስፈልግ። ቋሚ ኮሚቴው መደበኛ ስራውን የሰራው ብለን ስንል የህግ አወጣጥ ፕሮሲጀሩን ስርዓቱን ተከትለን ባለው የህዝብ ተወካዮች ምክር ቤት አባላት ስነ ምግባር ያሰራና የአባላ ስነ ምግባር ደግሞ ቁጥር 6/2008 የተሻሻለ ባለ በዚህ ደንብ ላይ ተመስርተን ጠራ ነው ብለናል። ደንቡ ተደጋጋሚ ውይይቶችንም ይፈቅዳል። ደንቡ ላይ የቅደም ተከተል ችግር የለም። ለምሳሌ አንቀጽ 167 ንዑስ ቁጥር 3 እና 4 እናንተ በኋላ የምታዩት ትችላላችሁ። እዚህ ላይ የሚለው አንዱ በረቂቅ ዙሪያ ከባለሙያዎች ወይም ከአስረጃዎች እንዲሁም ከህዝብ ጋር የሚደረግ ውይይት እንደ ሁኔታው በተደጋጋሚ ሊያካሄድ ይችላል። ያሉ ቋሚ ኮሚቴዎች እንዳ ቅደም ተከተልም ላይ ደግሞ በቋሚ ኮሚቴ በረቂቅ ዙሪያ ከአስረጃዎች ጋር የሚያደርገውን ወይም ከባለሙያዎች የሚያደርገው ውይይት እንደ ሁኔታው ከህዝብ አስተያየት መስጫ መድረክ በፊት ወይም በኋላ ሊሆን ይችላል። አሁን ከፊትም ከኋላ መሆኑ በእኛ ደረጃ ችግር እኛ እዚህ ተወያይተን ከሄድን በኋላ የነበረውን ቴንሽን ነው ነገራቸዋለሁ። ተወያይተን ከሄድን በኋላ አዋጁ ወደ ህዝብ ሳይቀርብ ይጸድቃል የሚል ስጋት ስለነበራቸው ነው የነበረው ማለት ነው። እኛን ምንድነው ግን አይደለም። የህዝቡ ሰፊ ውይይት ያስፈልጋል። የምክር ቤቱ አቅጣጫ ነው። የሚኒስትሮች ምክር ቤቱ አቅጣጫ ነው። የህዝብ ውይይት ይቀጥላል ነው። እኛ እናውቀዋለን ህዝቡ እንደሚወያይ፣ ግን ደግሞ ተሰብሳቢዎቹ በሙሉ እኛ እንደምናውቀው ለምን አላወቁም ብለን እነሱ ላይ መፍረድ አንችልም። ያን ለማስረዳት ጥረት አደረግን። በዚህ ፕሮሲጀር ላይ ስንከራከር 5 ሰዓት ነው ለአርብ ሙቀ ስለዚህ አሁን ምን ይሻላል ብለን እንደገና ዘርጋ ነው። ስንዘረጋ አማራጭ ሀሳብ አቀረብ መድረክ ስንሰበስብ እንግዲህ በትነን አንተው። ስለዚህ አሁን ያለው ሁኔታ ይህን ይመስላል እና አሁን ጀምረን 5 ሰዓት ላይ በህግ የተቀመጠ ነው። አርብ ዕለት 5:30 ስራው የሚያቆሙ ስምት አሁ ይሄ ደግሞ ምክር ቤት ህግ አውጪ ነው። ራሱ ያወጣውን ህግ በምን ምክንያት አይነካው እና የተጠራውም የዚህ ነው። ስለዚህ እናከብራል። ተቻችለን ነው የምንሰራው የምንኖረው ይቻላል። በዚህ በተስማማንበት ባመንበት ህግ ላይ እዚህ ሌላ ፕሮግራም ማውጣት ስለማንችል ይህን ሀሳብ ስናቀር ተወያዮቹ እኮ የለም አርብም ቢሆን እንቀጥል ብሎ እኮ እኛ እናስኬዳል። ስለዚህ አሁን ጊዜም አይበቃል ያሉት ሁኔታዎች ክትል የሚባሉት ጸጥታው በተለይ
ኢትዮጵያ ሶማሌ እና በኦሮሚያ ዋሳኝ አካባቢዎች የነበሩ ችግሮች እኛም እናውቃቸው ናቸው። ስራ እየተሰራ እንዳለ እናውቃለን እና መፍትሄ የሚያገኝ ጉዳይ እንደሆነ እናውቃለን። ትኩረትም አለን በእኛም በራሳችን። ግን ደግሞ እኛ ሌላ ስራችን ጎን ለጎን እየሰራ ያለ ያንን ስራ የሚሰራ አካል እየሰራ እና በዛ መንገድ የሚያነሱ ሰዎች ተሳስተዋል የሚል የመጨረሻ ግን አረጋጋ የሚያምን በማስረዳት ምናልባት ቀደም የምክር ቤታችን ሁሉንም ስራ ለህዝብ በጣም እየገለጽን አይደለም። አሁን አንድ የተረዳ ነው በሌ በኩል ያለን ምክር ቤቱ ምን ያህል እንደሚከራከር አዋጆችን ሲያወጣ ምን ያህል ህዝቡን እንደሚያሳተፍ ያንን ለሚዲያ በሚገባ እየተገለጸ እንዳለ ተረዳ። ከዚህ በኋላ ምናልባት እያንዳንዷን ስራችንን ህዝቡ ያው የህዝቡ ምክር ቤት ስለሆነ እያወቀ ሄድ ማድረግ ስራ አንድ ይሰራል ምናል እያስባል ህዝቡ መረዳት ያለበት በምንም ሁኔታ ህዝቡ ሳይወያይበት ቋሚ ኮሚቴው ይህንን ረቂቅ አዋጅ መርምሮ ለውሳኔ ያሳላል። የምመለከተው አካል በሙሉ ይወያያል። ህዝብ ከተወያየበት በኋላ ነው ለውሳኔ ያሳል ቋሚ ኮሚቴው አቀርቦ ምክር ቤቱ የሚያጸድቀው። ይሄ ህዝቡ እንድረዳለን ነው ሌላ ነገር አይደለም። ምክር ቤቱም እያደረገ ያለው ይሄን ነው፣ እኛም ያደረግነ ያለው ይሄን ነው። ህዝብ ያልተወያየበት አዋጅ አዋጅ አይደለም። ባለሙያ ያልተሳተፈበት አዋጅ አዋጅ አይደለም። ምሁራን ያልተሳተፉበት አዋጅ አዋጅ አይደለም። የሚመለከተው አካል ያልተሳተፉበት አዋጅ አዋጅ አይደለም። ስለዚህ ምንም ዳውት ውስጥ መግባት የለብንም። ስለዚህ ውይይቱ ይቀጥላል። አሁን የሚያራዘም ነው የህዝብ ውይይት እንዲቀጥል ነው እንደተባለው በጭብጨባ ነው ተለያየ ተባለ ነገር ትክክል ነው። የሆነ ነገር ስለተፈጠረ ተረጦ ተወጣ እንደዚህ ተበተነ የሚባለው ነገር አይገልጸውም። ይህ ምክር ቤት ተስማምተን እኮ ሰዓትም የለም የህዝብ ውይይቱም ይቀጥላል ተብሎ በተለያየ ነው ይሄ ነው እንጂ በወጡት መንገድ የነሰው ነው። ተመልሰን ከሸረፍ ተመልሰን እኮ ተሳስብን ነው ሰብሳቢው ተናግሮ የተለያየ ነው። የረግረግ ወጣ አካል አልነበረም። ጭብጨባው ምክር ቤቱን አይገልጸውም። ደግፎም ማጨብጨብ ተቃውሞም ማጨብጨብ በእኛ ምክር ቤት የተፈቀደ አይደለም። አሁን የዛለት የተሰበሰበው ምክር ቤት ቢሆን ኖሮ አባላ ያን ያደረገው ይቀጠል ባለው ደንብ መሰል፣ ግን የመጣው ህዝብ ነው። በሚዲያ ተጠርቶ እዚህ አዳራሽ ውስጥ ገብቶ የማያውቅ ብዙ ሰው ነው የመጣ። ያንን ሰው ለምን አጨበጨብክ እንዲያደረግክ ብለን የምንነጋገርበት መድረኩ ማለት ነው። በመጀመሪያ ላይ አዳራሹ ሰፊ ስለሆነ ብዙ ሰው ስለመጣ እንጂ የአዳራሽ አጋጣሚ ሆኖ ሁሉም ሰው ገብቶ የምክር ቤት ጉባኤ ያስመሰለው እንጂ ሌሎች አዳራሾች አሉ እና አዳራሾቹ ግን ከዛ መለስ ያሉ ስለሆኑ ሰውም ፈታ ብሎ ሰፋ ብሎ ተቀምጦ እንዲወያይበት በሚል ያው የራሱ አዳራሽ ነው በሚል እንጂ ስማችን እኮ ያለበት ነው። ለዛ ስብሰባ ክብር ብለን እኮ የእያንዳንዳችን ስም ከዛ ላይ ተነቅሮ ወጥቶ ነው የተቀመጠው እና አንደኛ ምክር ቤት መደበኛ ጉባኤ እንዳልሆነ በዛ ማወቅ ይቻላል። ስለዚህ የተበተነም ጉባኤ የለም። ስርዓቱ ደግሞ ትልቅ ነው፣ አይጨበጨብም። ለወደፊት የሚንጠራቸው ሰዎችም ከመጡ እንዳያጨበጭቡብን ነው የምንፈልገው። ምክንያቱም ደጋፊ ከጨበጨበ ተቃዋሚ ጨበጨበ ያን መሀል መሆን አንፈልግም። በቃ በሀሳብ በላይነት እናምናለን። ሰዎች ሀሳባቸውን ያነሳሉ፣ ያነሱት ሀሳብ ገዢው ብዙሀኑ ደገፈው የትኛው ነው ተስማምተን እንሄዳለን እንጂ አጨብጭበን እንደዚህ አይነት ደግፈው በእርግጥ ነው ስንዘጋው ስንስማማ አጨብጭበን የዘጉትና መስማማታቸውን የገለጹት ግን በእኛ ምክር ቤት ደንብ መሰረት ቢሆን ለመስማማትም ማጨብጨብ አስፈላጊ አይደለም። በአጠቃላይ ግን ስብሰባው መደበኛ የምክር ቤት ስብሰባ አይደለም። ሰው በአሁን እንዲረዳ የምንፈልገው ከዚህ ሂሪንግ መድረክ በኋላ የህዝብ ውይይት መድረክ ሊቀጥል የሚችልበት ህጋዊ መንገድ ክፍት ነው። እዚህ አሁንም ቢሆን ህዝቡ ሳይወያይ ይህንን አንጠራም ወይም ደግሞ ህዝቡ ቀድሞ ተወያይቶ ተከትሎ የሚለውን ፕሮሲጀር እያወጣን አይደለም። የኛ የራሳችን መንገድ እቅዳችን እናወጣለን። ህዝቡ የሚዋይበት መንገድ ደግሞ ምክር ቤቶች የክልል አስተዳደሮች አሉ። እኛ በቀጥታ ላናዋይ እንችላለን። ክልሎች በራሳቸው ህዝባቸውን አዋይተው አስተያየቱ እንዲያመጡ እንድናደርግ እንችላለን እና በዋናነት ግን ህዝቡ በየትኛው መንገድ መዋየት አለበት። ምክንያቱም ሁሉንም የኢትዮጵያ ህዝብ የሚመለከት ነው። በህገ መንግስት ውስጥ የተቀመጠ ልዩ ጥቅም ጉዳይ ስለሆነ አዲስ አበባ ጊዜውን ያነሰ። ስለዚህ ተስማምተን ነው የተለያየ ነው ቀጥለን ጠርተን የምንወያይበት ስለሚሆን በዚህ አንጻር ትረዱልን። ስለዚህ እንደ ቋሚ ኮሚቴው ቤታችን ይቀጥላል። ምንም ለውጥ ውስጥ መግባት አልነበረም።
ህዝብ ይሳተፍበታል፣ ለራሱ ሀሳብ ይሰጥበታል። ህዝቡ ከተሳተፈበት በኋላ አዳብረን ለህዝብ ተወካዮች ምክር ቤት ነው የምናቀርበው። ከዚያ በኋላ ምክር ቤት ወደ እንዲጸድቅ ይደረጋል ማለት ነው። እና ስለዚህ የህዝብ ተሳትፎ ይረጋገጣል የሚል ሀሳብ ለማቅረብ ነው። አመሰግናለሁ።